የአውሮፓ ህብረት ኢትዮጵያ ውስጥ ሊደረግ የታቀደውን ብሔራዊ ምርጫ ለመታዘብ ይዞት የነበረውን እቅድ ለመሰረዙ የሰጠው ምክንያት ኢትዮጵያ አጣጥላ ነቀፈችው። የአውሮፓ ህብረት በመጪው ግንቦት ማብቂያ ሊደረግ የታቀደውን ምርጫ የሚከታተሉ ታዛቢዎች ለመላክ ይዞት የነበረውን እቅድ መሰረዙን ትናንት ማምሻውን ነበር ያስታወቀው። የህብረቱ የውጭ ግንኙነት የበላይ ኃላፊ ጆሴፍ ቦሪየል እንዳስታወቁት ህብረቱ የታዛቢዎች ቡድን ላለመላክ የወሰነው የታዛቢዎቹ ገለልተኝነት እንዲጠበቅና ቡድኑ የራሱን የመገናኛ መሳሪያዎች ይዞ ወደ ኢትዮጵያ እንዲገባ ያቀረበውን ጥያቄ የኢትዮጵያ መንግስት ባለመቀበሉ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ለጋዜጠኞች ህብረቱ ያቀረበውን ጥያቄ በቅኝ ተገዢዎች እንጂ በነፃ መንግስት ሊፈቀድ የማይችል ብለው ነቅፈውታል። ቃል አቀባዩ በተለይ የመገናኛ መሳሪያን ለማስገባት የቀረበውን ጥያቄ ከዚህ ቀደም በተደረጉ 5 ምርጫዎች የውጭ ታዛቢዎች አቅርበውት የማያውቁት የኢትዮጵያ ሉዓላዊነት የሚጻረር ደህንነቷንም ለአደጋ የሚያጋልጥ ብለውታል። የኢትዮጵያ ሉዓላዊነት የሚጻረሩ፣ የኢትዮጵያን ነጻነት የሚዳፈሩ፣ የኢትዮጵያን ደህንነት አደጋ ላይ የሚጥሉ ናቸው። አንደኛው ቪሳሳት የሚባል መሳሪያ ከኢትዮጵያ የኮሙኒኬሽን ቴክኖሎጂ ውጪ ይዤ ካልገባሁ የሚል የስድስተኛ ምርጫ ነው። ከዚህ በፊትም በተደረጉት ምርጫዎች እንዲህ አይነት ጥያቄ ከታዛቢዎች ቀርቦ አያውቅም። አሁን ባለው ነባራዊ ሁኔታ ደግሞ የምርጫ ታዛቢዎች የሚሄዱባቸው ቦታዎች በሙሉ በናሽናል ቴሌኮሙኒኬሽን ሲስተም አክሰሰብል ናቸው። እሱ መጠቀም ይችላሉ። የኢትዮጵያ መንግስት ህግ ለማስከበር ባለው ወታደራዊ ዘመቻ ከቀድሞው የትግራይ ገዢ ፓርቲ ከህዝባዊ ወያኔ ሓርነት ጋር ውጊያ ከገጠመ ወዲህ የአዲስ አበባና የብራስልስ ግንኙነት እየሻከረ ነው። ህብረቱ ትግራይ ውስጥ ደረሰ ለተባለው ጥፋት የኢትዮጵያ ፌዴራዊ መንግስትን በተደጋጋሚ ወቅሷል። ትግራይ ውስጥ በተደረገው ጦርነት በሺ የሚቆጠሩ ህፃናትና ልጆች ከወላጆቻቸው መለያየታቸውን ዓለም አቀፉ የህፃናት መርጃ ድርጅት ሴቭ ዘ ችልድረን አስታወቀ። አጃንስ ፍራንስ ፕሬስ የብሪታንያውን ግብረሰናይ ድርጅት ጠቅሶ እንደዘገበው ከወላጆቻቸው ከተለያዩት ልጆችና ህፃናት ብዙዎቹም የከፋና አደገኛ ሁኔታ ውስጥ ናቸው። ድርጅቱ የትግራይ ጦርነት የተጀመረበትን 6ኛ ወር ምክንያት በማድረግ ዛሬ ባወጣው መግለጫው እንዳለው አብዛኞቹ ልጆች ወይም ህፃናት ከወላጆቻቸውና አሳዳጊዎቻቸው የተለያዩት በየአካባቢያቸው ይደረግ የነበረውን ውጊያ ሲሸሹ ነው። የተቀሩት ደግሞ ወላጆቻቸው የሞቱባቸው ናቸው። ከልጆቹ ገሚሱ እጅግ በተጨናነቀ ስፍራ ከአዋቂዎች ጋር መጠለላቸውን ድርጅቱ አክሎ አስታውቋል። የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት በቅርቡ ባወጣው ዘገባው ደግሞ በትግራይ ጦርነት ከቤት ንብረታቸው ከተፈናቀሉት 1 ሚሊዮን ነዋሪዎች መካከል ከ4000 የሚበልጡት ከወላጆቻቸው የተለያዩ 97ቱ ደግሞ ተንከባካቢ ይቅርታ 917ቱ ደግሞ ተንከባካቢ የሌላቸው ልጆች ናቸው ብሎ ነበር። የአማራ ክልል ፖሊስ ኮሚሽነር የነበሩት አቶ አበረ አዳሙ ድንገት አረፉ። አቶ አበረ ከጥቂት ቀናት በፊት ከስልጣን እስከተሻሩበት ጊዜ ድረስ የአማራ ክልል ፖሊስን ከሁለት ዓመት በላይ በኮሚሽነርነት መርተዋል። አቶ አበረ አዳሙ ያረፉት በባህር ዳር ዩኒቨርሲቲ የጥበበ ጊዮን ስፔሻላይዝድ ሆስፒታል እየታከሙ ነው። የባህር ዳር ወኪላችን ያነጋግራቸው አንድ ስማቸው እንዳይጠቀስ የጠየቁ የሆስፒታሉ ሐኪም የቀድሞው የፖሊስ ኮሚሽነር መሞታቸውን ከማረጋገጥ በስተቀር የሞቱበትን ምክንያት ለመናገር ፈቃደኛ አይደሉም። የአማራ ክልል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር መሰረት ደባልቄ እንዳሉት ግን ኮሚሽነር አበረ ዛሬ ጠዋት ልቤን አመመኝ ብለው ወደ ሆስፒታል እንደሄዱና በሕክምና ላይ እንዳሉ መሞታቸውን አስታውቀዋል። ኃላፊዋም አክለው እንዳሉት የሟች አስከሬን ለተጨማሪ ምርመራ ወደ አዲስ አበባ ተልኳል። የአቶ አበረ አዳሙን የቤተሰብ ሁኔታና ያለፈ ታሪካቸውን የሚያወሳ መረጃ ገና እየተጠናቀረ መሆኑን ኮማንደር መሰረት አክለው አስታውቀዋል። ይህ ዶቼ ቬለ ነው። የግብፅ ጦር ኃይል 30 ራፌላ ዘመናዊ ተዋጊ ጀቶች ከፈረንሳይ መግዛቱን አመነ። ግብፅ በቅርቡ አዳዲሶቹን የፈረንሳይ ተዋጊ ጀቶች መግዛቷን አንድ የምርመራ አምደ መረብ ትናንት ዘግቦ ነበረ። ዘገባውን ለመካድም ለማረጋገጥም ሲያቅማማው የነበሩት የግብፅ መንግሥት ባለሥልጣናት ዛሬ
በጦር መኮንኖቻቸው አማካይነት ዘገባውን አረጋግጧል። ግብጽ የዛሬ 6 ዓመት ግድም 24 ራፌላ ተዋጊ ጀቶች ከፈረንሳይ ገዝታ ነበር። የፓሪስና የካይሮ መሪዎች በተዋዋሉት መሰረት ግብጽ 4 ቢሊዮን ዩሮ የሚደርሰውን የጀቶቹን ዋጋ በ10 ዓመት ጊዜ ውስጥ ከፍላ ተጨርሳለች። የጦር መሳሪያ ሽያጭና ግዥን የሚያጠናው የስዊድኑ ዓለም አቀፍ የሰላም ምርምር ተቋም እንደዘገበው ግብጽ ብዙ ጦር መሳሪያ በመሸመት ከዓለም 3ኛዋ ሀገር ናት። የሚቀድሟት ሳውዲ አረቢያና ህንድ ብቻ ናቸው። በዘገባው መሰረት ግብጽ በቅርቡ የገዛችና ያዘዘችው ጦር መሳሪያ ከወትሮው በ136 ከመቶ ጨምሯል። የ7ቱ በኢንዱስትሪ የበለጸጉ ሀገራት የውጭ ጉዳይ ሚኒስትሮች ዛሬ ለንደን ብሪታንያ ውስጥ የሁለት ቀን ስብሰባ ጀመሩ። ቡድን 7 ተብሎ የሚጠራው ማህበር የሚያስተናብራቸው ሀገራት የውጭ ጉዳይ ሚኒስትሮች በሁለት ዓመት ጊዜ ውስጥ ፊት ለፊት ተገናኝተው ሲወያዩ የዛሬው የመጀመሪያቸው ነው። የቡድኑን ተዘዋዋሪ የሊቀመንበርነት ስልጣን የያዘችው ብሪታንያ እየተጠናከረ የመጣውና ጠብጫሪነት ያለችው የሩሲያ፣ የቻይናና የኢራን እርምጃ ለዲሞክራሲያዊ ማህበረሰብና ለዓለም አቀፍ ህግ ፈታኝ ብለዋለች። ስብሰባውን የመሩት የብሪታንያ ውጭ ጉዳይ ሚኒስትር ዶሚኒክ ራብ እንዳሉት ደግሞ ዓለም አቀፍ ህግን ለማስከበር ሁሉም ወገን መተባበር ይገባዋል። There are the areas where we need to be very clear whether it's protecting ሁላችንም በግልጽ ለናውቃቸው የሚገቡ ጉዳዮች አሉ። የምጣኔ ሀብት ጥቅምን መጠበቅም ይሁን ባለም አቀፍ ደንብ ላይ የተመሰረተ ስርዓትን ማስከበር፣ የተባበሩት መንግስታት ድርጅት የባህር አጠቃቀም ስምምነትም ይሁን ሰብአዊ መብት ልንግባባባቸው ይገባል። The sea around maritime navigation or human rights ራብ አክለው እንዳሉት አንድ ዓመት በሚቆየው በሀገራቸው የሊቀመንበርነት ዘመን ቡድን 7 ዲሞክራሲያዊ ማህበረሰብን ለማሰባሰብና የጋራ ችግሮችን ለመፍታት ይጥራል። ሚኒስትሮቹ በሁለት ቀን ስብሰባቸው የትግራይ ክልልን ቀውስ፣ የሚያንማርን ውጥረትና የአፍጋኒስታንን ሰላም አንስተው ይነጋገራሉ ተብሏል። ቡድን 7 ብሪታንያን፣ ካናዳን፣ ፈረንሳይን፣ ጀርመንን፣ ኢጣሊያን፣ ጃፓንንና ዩናይትድ ስቴትስን በአባልነት ያ የአውሮፓ ህብረት የምርጫ ታዛቢ ቡድን እንደማይልክ ያሳወቀው ህብረቱ ያቀረበውን በቅኝ ተገዢ ሀገርና መንግስት ካልሆነ በቀር በነጻ ሀገር ሊፈቀድ የማይችል ቅድመ ሁኔታ ኢትዮጵያ ባለመቀበሏ መሆኑ ተገልጧል። በህብረቱ የቀረቡት ቅድመ ሁኔታዎች የኢትዮጵያ ሉዓላዊነት የሚጻረሩ፣ ነጻነቷን የሚዳፈሩና ደህንነቷን አደጋ ላይ የሚጥሉ መሆናቸውን የውጭ ጉዳይ ሚኒስቴር ገልጿል። የሱዳንን ወቅታዊ አቋም ቅጥ ያጣ ድፍረት ያለው የውጭ ጉዳይ ሚኒስቴር ኢትዮጵያ ስካውን ያሳየችው ትዕግስት ለመልካም ጉርብትና ለሰላምና ለቀጣናው ካላት ክብር የመነጨ ነውም ብሏል። ሆኖም የሱዳን መንግስት ኢትዮጵያን በሚመለከት የሚያወጣው መግለጫ ከሰሞኑ የቤንሻንጉል ጉሙዝ መሬት የኔ ነው ከሚል መለጠጡንም አውገዟል። የአዲስ አበባ ወኪላችን ሰለሞን ሙጬ ቀጣዩን ዘገባ አጠናቅሮልናል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ሰሞኑን የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን የምስራቅ አፍሪካ ተጠሪ በትግራይ ክልል ስላለው የሰብአዊ ድጋፍና ተያያዥ ጉዳዮች ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር መወያየታቸውን በአዎንታ ጠቅሰዋል። በኢትዮጵያ ወቅታዊ ጉዳዮች ዙሪያም አዲስ አበባ ተቀማጭነታቸውን ላደረጉ የኢሲያ ሀገራት አምባሳደሮች ማብራሪያ ተደርጎላቸዋል ብለዋል። ሱዳን በድንበርና የታላቁ ህዳሴ ግድብ ዙሪያ የያዘችውን ወቅታዊ አቋም በተመለከተ ኢትዮጵያ እስካሁን ያሳየችው ትዕግስት ለጉርብትና ለሰላም እንዲሁም የሱዳንን ህዝብ ጉርብትናና አብሮ መኖሩንም ስለምታከብር ነው ብለዋል። ሰሞኑን ሱዳን በውጭ ጉዳይ ሚኒስትርና በውሃ ልማት ሚኒስትር የሚሰጡ መግለጫዎች የተምታቱ ናቸው። በዚህ በኩል የአፍሪካ ህብረትን አሸማጋይነት እንቀበላለን የሚል ነገር ይቀርባል። በዚህ በኩል ደግሞ የለም አራቶቹ እንደዚህ ካልገቡ የሚል ነገር ይደመጣል። ሰሞኑን የሱዳን መንግስት ኢትዮጵያን በሚመለከት ከዚህ ቀደም ሲሰጣቸው የነበሩ መግለጫዎች ያላግባብ የተለጠጡ፣ የሱዳን መንግስት በሱዳን ወታደር የኢትዮጵያን መሬት መያዙ ሳያንሰው፣ የኢትዮጵያን አርሶ አደሮች ማፈናቀሉ ሳያንሰው፣ አሁን ደግሞ ሰሞኑን በሰጠው መግለጫ የቤንሻንጉልን የኔ መሬት ነው ይገባኛል የሚል ነገር ማንሳቱ እጅግ በጣም አስነዋሪ መሆኑን አንደኛ
የበኒሻንጉል ጉዳይ ከዳሴ ግድብ ጉዳይም ከቦርደርም ጉዳይ በፍጹም እንደማይገናኝ ኢትዮጵያ ዓለም አቀፍ ህግጋትን ያጉራት ህግጋትን በማክበር የታወቀች በዚህ በኩል ምስጉን ሀገር እንደነበረችና ከሊግ ኦፍ ኔሽንስ ጀምሮ በአፍሪካ ህብረት መስራታ በተባበሩት መንግስታት ድርጅት መስራታ በገለልተኞች ንቅናቄ ውስጥ የኢትዮጵያ አቋም በምንም አይነት ክሊር እንደነበር ደጋፊ አቋም እንዳላትና ኢትዮጵያን በዓለም አቀፍ ህግ ማፍረስ መክሰስ የማይገባ መሆኑ በአሁኑ ሰዓት የግድቡን ጉዳይ ከድንበሩ ጉዳይ ጋር የሱዳን መንግስት የሚያምታታው ነገር ፍጹም ተቀባይነት እንደሌለው መግለጽ እንፈልጋለን። በተለይም የኢጋድ ሊቀመንበር ሆና ያለች ይህንን ህገወጥ ስራ መፈጸሟን አሁንም የሚኮነን መሆኑን አስነዋሪ አቋም መሆኑን ነው መግለጽ የምንፈልገው። የሱዳንን ሁኔታ ቀጣያጣ ድፍረት ያሉት ቃል አቀባይ ዲና ኢትዮጵያ ለሰላምና ለቀጠናው ካላት ፍላጎት ሉዓላዊነት ቷን የሚጻረርና አንድነቷን የጣሰ ድርጊት በሱዳን ተፈጽሞባት በትግስት መጠበቋን አውስተዋል። ይህንን ኢትዮጵያ ዛሬ ከሰዓት በጽሑፍም ባወጣችው መግለጫ አውግዛለች። አምባሳደር ዲና ስድስተኛውን ሀገር አቀፍ ጠቅላላ ምርጫ አስመልክቶ የመንግስታቸውን አቋም ሲገልጹም ታዋቂ ሰዎች ክሬዲቢሊቲ ያላቸው ሰዎች ናቸው ምርጫ ኮሚሽኑን እየመሩ ያሉት። በኢትዮጵያ ውስጥ ነጻ፣ ገለልተኛ፣ ተአማኒነት ያለው ምርጫ ለማካሄድ መንግስት በቆራጥነት እየሰራ የሚገኝበት ሁኔታ ነው ያለው። ትናንት የኢትዮጵያን ምርጫ እንደማይታዘብና ታዛ ዛቢም እንደማይልክ የገለጸው የአውሮፓ ህብረት ይህንን ያለበትን ምክንያት ሲገልጹ በቅኝ ተገዢ ሀገርና መንግስት ካልሆነ በቀር ሊፈቀድ የማይችል ቅድመ ሁኔታ በማስቀመጡ መሆኑንም አብራርተዋል። የኢትዮጵያ ሉዓላዊነት የሚጻረሩ፣ የኢትዮጵያን ነጻነት የሚዳፈሩ፣ የኢትዮጵያን ደህንነት አደጋ ላይ የሚጥሉ ናቸው። አንደኛው ቪሳሳት የሚባል መሳሪያ ከኢትዮጵያ የኮሚኒኬሽን ቴክኖሎጂ ውጭ ይዤ ካልገባሁ የሚል የስድስተኛ ምርጫ ነው። ከዚህ በፊትም በተደረጉት ምርጫዎች እንዲህ አይነት ጥያቄ ከታዛቢዎች ቀርቦ አያውቅም። አሁን ባለው ነባራዊ ሁኔታ ደግሞ የምርጫ ታዛቢዎች የሚሄዱባቸው ቦታዎች በሙሉ በናሽናል ቴሌኮሙኒኬሽን ሲስተም አክሰሰብል ናቸው። እሱ መጠቀም ይችላሉ። ከዚህ ውጪ የእኛ ቴሌኮሙኒኬሽን ሲስተም ቴክኒካሊ የማይቆጣጠረውን መሳሪያ ይዤ ልግባ ማለት ላስተዳድርህ ማለት ነው። ሌላ ምንም ጥያቄ የለውም። ባይ ዘ ወይ ፐርፐዙም አይታወቅም ለምን ፐርፐዝ እንደሆነ። ለምርጫ መታዘብ ከሆነ ሴኩሪቲ ሴፍ ነው፣ አክሴሲቢሊቲ ይኖራል፣ ቴሌኮሙኒኬሽን ይኖራል። ኑና እዩ ተብሏል። ስለዚህ ቪያሳት የሚባል የራሱን ጭኖት የሚመጣው ነገር አለ። እሱን ጭኜ ካልመጣው የሚል ነው አንዱ። ሁለተኛው በየትኛውም ሀገር ምርጫ ህግ ከዚህ በፊት እኛም ሀገር ሌላም ሀገር በፍጹም በእነሱ ሀገር ጭራሽ የማያስቡትን የምርጫን ውጤት ሰርቲፋይ የሚያደርገው መግለጫ የሚሰጠው ስለ ምርጫ ሂደት ውጤቱን የምርጫ ኮሚሽን ነው። ምርጫ ኮሚሽን ኢንዲፐንደንት። የምርጫ ኮሚሽን መግለጫ ከመስጠቱ በፊት እኔ መግለጫ ይሰጣለሁ ነው ያለው ስለ ምርጫው። ይህን አትችልም። ሲጀመር ምርጫችንን ሰርቲፋይ የሚያደርግልን በዋናነት ኢትዮጵያ ህዝብ ነው። ቀጥሎ የኢትዮጵያ ምርጫ ኮሚሽን ነው እዚህ የተቋቋመው። ኢንዲፐንደንት ነው ተብሎ ነው የተቋቋመው። እኔ ያልፈቀድኩት ምርጫ አይሆንም ነው። በዚህ ምክንያት ነው በፊትም እመጣለሁ ብሎ የጠየቀው እሱ። ቡድን አደራጅቻለሁ ተብሎ ጠየቀው እሱ። አንድ በመጨረሻ በዚህ በዛም አድርጎ እነዚህን ሁለት ኮንዲሽኖችን በማስቀመጥ ነው አልመጣም ያለው። ከሰሞኑ ኢትዮጵያን ጨምሮ የተለያዩ ሀገሮችን ለመጎብኘት ጉዞ የጀመሩት የአሜሪካው ልዩ መልእክተኛ የሚናገሯቸውን አንዳንድ ጉዳዮች በተመለከተ እዚህ ሲመጡ ጉዳያችንን ከመናገር በቀር ባሉበት ሆነው ምንም ልንል አንችልም ብለዋል ቃል አቀባይ ዲናም። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። በኦሮሚያ ክልል ጂማ ዞን ሊሙ ኮሳ ወረዳ ከጮክራክርና ጋሌ ቀበሌ ማንነት ላይ ባነጣጠረ የታጣቂዎች የግፍ ጭፍጨፋ ቢያንስ 30 ሰዎች መገደላቸውን የእማኞች ለዶቼ ቬሌ ተናግሯል። አረመኔያዊው የጅምላ ግድያ የተፈጸመው በጥይትና በሳንጃ መሆኑንም ነዋሪዎች ገልጧል። ከአካባቢው ቤት ንብረታቸውን ጥለው ሕይወታቸውን ለማትረፍ የተሰደዱ ነዋሪዎች አሁንም ድረስ ከሳምንት በላይ ማለት ነው ስጋቱ ማንዣበቡን ይናገራሉ። የአዲስ አበባ ወኪላችን ስዩም ጌቱ ነዋሪዎቹን አነጋግሮ ቀጣዩን ዘገባ ልኮልናል። ሚያዚያ 15 ቀን 2013 ዓ.ም በጅማ ዞን ልሙ ኮሳ ወረዳ በታጣቂዎች በንጹሃን ዜጎች ላይ በተነጣጠረ ጥቃት ቢያንስ 30 ሰዎች መሞታቸውን የአይን እማኞች ይናገራሉ። ጥቃቱም የተፈጸመው ቀጮ ክርክራ፣ ጋሌ ከሚሴና ጋሌ ጅማቴ በተሰኙ በወረዳው ሶስት ቀበሌዎች መሆኑን በመግለጽ 11 ሰዓት ላይ ነው። አጋጣሚ ዝናብ ጥሎ አባርቶ ነበረ እና ባልታወቀበት ሁኔታ ነው የታጠቁ ኃይሎች ወደዛ ወደ ሰፈር ገቡ። በሳንጃ መውጋት፣ ሆድ መፈንጠቅ፣ እንደዚህ አይነት ነገሮች ናቸው ያሉት። የሚሮጠውን ነው አብዛኛውን በጥይት የሚመጡት። ጋሌ ጅማቴ ቀበሌ ላይ ሁለት ሰዎች እንደሞቱና 18 ቤቶች እንደተቃጠሉ ግልጽ የሆነ መረጃ ነው ያለው። ጋሌ ከሚሴ ላይ ደግሞ ከፍተኛውን ቁጥር ያዙ ሰዎች የተሰዉት እዛው ላይ። ሌላው የአይን እማኝ በወቅቱ አየሁ ያሉትን አገርተውናል። አስራ አንድ ሰዓት ላይ ተኩስ
ጀመሩ። ከፊት ለፊት የሚመሩ ሰዎች ያሉ መሳሪያ ይዘው እየተኮሱ አለም ከታይ ደግሞ ከኋላ አሁንም ሽፋን የሚሰጣለ ያመለጠውን የሚመጣ ታጣቂ ቡድን ሶስተኛ ቡድን ላይ ደግሞ ያለው በገራ ጦር የያዘ ነው። እንደዚያው ነው እንግዲህ ሰውን ጥቃት ያደርሱበት የነበረው። አጎቴ ሙተዋል፣ የአጎቴ ልጅ ሙተዋል፣ ከዛ ወጣ አብራዶ ቤቴ ብዙ ሙተዋል። ከኔ ቤተሰብ ነው ምልህ እንግዲህ የጥቃቱ ሰለባ ከሆኑት 30 ሰዎች ገደማ የ25ቱ አስክሬን በሶስተኛው ቀን መቀበሩን የሚናገሩት የአይን ማኞቹ ክፉኛ መቁሰላቸው የተረጋገጠ 7 ሰዎች ሆስፒታል ይገኛሉም ብለዋል። 25 ሰዎች ስርዓተ ቀብራቸው ተፈጽሟል። አሁን ደግሞ ከ5 በላይ ስርዓተ ቀብር ያልተፈጸመላቸው እነዛኞችም ያው ከየጫካ ተለቅሞ ነው የተቀበረው እና በሰዓቱ ደግሞ እነዚህ ሰዎች አስክሬናቸው አልተገኘም ነበረ። አካባቢ ያለው ሰው ጠቅላላ ለቁ ወጥቷል። 30 ሰው በላይ ሞቷል። እኛ ባገኘነው አጋጣሚ ወደ ተለያየ ጥሻ ውስጥ ሚልጋዲ ውስጥ እየገባለ ሩጦ የሚያመለጣለ ከዛ 4 ሰዓት አካባቢ ላይ ተኩሱ ቆመ። ብሽት ቀን 11 ሰዓት ነው የጀመሩት። ሲነጋ ሄድ የእርሻ ላይ የተገደሉ አሉ፣ ከስራ ሲመጡ ቤት ውስጥ ያሉ የተገደሉ አሉ። ዝናብ ነበረ፣ በዝናብ ሰዓት አብረው ቁጭ ያሉ ሰዎች። እንግዲህ ያው ምክንያት በቃ ዘርን ተኮር ያደረገ ነው፣ ሌላ ነገር የለውም። ይህን ነገር ከመደረጉ ከ3 ቀን በፊትም ጥቆማ ሰጥተን ሊደርስልን የቻለ ሰው የለም። በዛ መሀል እነሱ ያንን ነገር አድርገው ሄዱ። ሬሳ እንኳ አሰባስበን አንድ ቦታ ካደረግን በኋላ የተወሰኑ መከላከያዎች ገብተው ቦታው ላይ ሲደርሱ ተኩሱ ጀመሩባቸው። ሬሳ ማንሳት አልቻልንም፣ ትተን ወጣ። ከዛ እንደገና እሁድ መከላከያውም የተወሰነ ሰውም አንዳንድ ሰው ሆኖ ያው 22 ሰው ነው አንድ ቦታ የተቀበረው። ከዛ በኋላ ግን ማሳ ላይ 1 ቦታ 5 አንድ ቦታ 4 ሙቶ የተገኙ ያሉ እስካሁን አልተቀበሩ። ስጋቱ ከአንዣበበ ከወር በላይ አልፏል የሚሉት አስተያየት ሰጪዎቹ ከዚህ ቀደም የጥቃቱ ሙከራ ተደርጎ ለመንግስት አካላቱ ጥቆማ ቢሰጡም በቂ ጥበቃ አለመደረጉን አመልክተዋል። ከአካባቢው የተፈናቀሉ በሺዎች የሚቆጠሩ ዜጎችም በአሁኑ ወቅት በጅማ ከተማ ከልሙ ኮሳ 17 ኪሎ ሜትር ገደማ ርቀት ላይ በምትገኝ አምቡዬ ከተማና በሌሎችም ስፍራ ተበታትነው እንደሚገኙ ነው የሚገልጹት። ማህበረሰብ ወደ አሁኑ አርብ ድርጊት እንደተፈጸመ ቅዳሜ አካባቢውን ለቆ ነው የወጣው። ሙሉ ንብረታቸውን ጥለው ነው የወጡት። ህይወታቸውን ለማትረፍ ሲሉ ከለበሱት ልብሶች ይዘውት የወጡት አንዳችም ነቃ አልነበረ። አሁን በየቦታው ተበታትኖ ነው ያለው። እዚህ ጅማ ከተማም እዛው አምቡዬ ከተማ ላይም እንደዚሁ ምክር ቤት አካባቢ የተጠጓሉ። አካባቢው አሁንም ከጸጥታ ስጋት ውጭ አይደለም የሚሉት የልሙ ኮሳ ወረዳ አስተዳዳሪ አቶ ጣይር እብራሂም የተፈናቀሉ ዜጎች በወረዳው አደጋ ስጋት እየተረዱ መሆኑንና እስከሚቀጥለው ሳምንት ደግሞ ወደ የቀያቸው ለመመለስ ጥረት እየተደረገ መሆኑን አብራርተዋል። ስለተፈናቀሉትና በጥቃቱ ስለሞቱት ሰዎች ቁጥር የተጠየቁት አስተዳዳሪው መንገድ ላይ በመሆናቸው ቁጥሩን መጥቀስ እንደማይችሉ ነግረውኛል። አደጋውን ግን ሸኔ ያሏቸው ታጣቂዎች ፈጽሞ መሰወራቸውን ገልጸዋል። አምቡዬ የምትባል ቦታ ላይ የረዳናቸው ነው ያለ ነው። ቀጥሎ ሳምንት ወደዛ ይመለሳሉ። መከላከያ ኃይልም እዛ ስላለ እያረጋጋናቸው ነው። ጥሩ ደረጃ ላይ ነው አለች። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሳምንት በፊት ባወጣው መግለጫ በጅማ ዞን ልሙ ኮሳ ወረዳ በንጹሐን ላይ ጥቃት መፈጸሙን ቢያረጋግጥም የደረሰውን የአደጋ መጠን ለመመርመር ግን ሰራተኞቹን ወደ ስፍራው ለመላክ አስቻይ ሁኔታ አለመኖሩን መግለጹ ይታወሳል። ለዶይቼ ቬለ የተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የአማራ ወጣቶች ማህበር አባሎቼና ደጋፊዎቼ በፖሊስ እየታሰሩብኝ ነው አለ። ፖሊስ በበኩሉ ሰሞኑን በክልሉ የተደረጉ ሰልፎች ችግር የነበረባቸው ባይሆኑም በባህር ዳር ከተማ ለሶስተኛ ጊዜ የተደረገውን ሰልፍ ወዳልተገባ አቅጣጫ እንዲሄድ አደረጉ ያላቸውን ተጠርጣሪዎች መያዙን ግን ገልጧል። ሰሞኑን በአማራ ክልል የተለያዩ ከተሞች መንግስትን በብርቱ የሚቃወሙና የሚነቅፉ ሰልፎች በተከታታይ ቀናት ተካሂደው ነበር። የተቃውሞ ሰልፈኞቹ የአማራ ተወላጆች በተለያዩ የአገሪቱ አካባቢዎች በማንነታቸው ምክንያት እየተገደሉ እየተፈናቀሉና እየተሳደዱ ባለበት ወቅት የክልሉና የፌዴራል መንግስት እርምጃ አልወሰዱም በሚል ነበር ተቃውሟቸውን ያስተጋቡት። የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል። የአማራ ተወላጆች በተለያዩ የአገሪቱ አካባቢዎች በማንነታቸው ምክንያት እየሞቱ እየተፈናቀሉና እየተሳደዱ ባለበት ወቅት የክልሉና የፌዴራሉ መንግስት እርምጃ አልወሰዱም በሚል ባለፈው ሳምንት በአማራ ክልል በሚገኙ ከተሞች መንግስትን የሚነቅፉ ሰልፎች ተካሂደዋል። በአብዛኞቹ ከተሞች ሰልፎች በሰላም የተጠናቀቁ ሲሆን የአማራ ክልል መንግስት የሰልፉን አስተባባሪዎችና ሰልፈኞችን አመስግኗል። ይሁን እንጂ በባህር ዳር ለሶስተኛ ቀን በተካሄደውና በፍኖተ ሰላም ሰልፎች ወደ ግጭት አምርተው በፍኖተ ሰላም አንድ የጸጥታ አባል በባህር ዳር
ዳር ደግሞ ያንድ ሰልፈኛ ህይወት አልፏል። ያካል ጉዳት ደርሷል፣ ንብረት ወድሟል። በተለይ በባህር ዳር ከተማም ያዚያ 14 ቀን 2013 ዓ.ም ተመረጥ የተደረገውን ሰልፍ ተከትሎ አመራሮችና ደጋፊዎች እየታሰሩ ነው ሲል የአማራ ወጣቶች ማህበር የባህር ዳር ቅርንጫፍ ጽፈት የታመልክቷል። የቅርንጫፍ ማህበሩ ሊቀመንበር ወጣት ቴዎድሮስ ጌታቸው ለዶች ቬሌ እንደተናገረው የማህበሩ ጻፊ ታስራለች። ከና በላይ ታስራለች። ያው ታሰረችውም ከዚሁ ጋር በተያያዘ ነው፣ ከሰልፉ ጋር በተያያዘ እና በሌሎች ጉዳዮች ነው። ያው ክሱ እስረኛ ለማስመለጥ ሞክራለች በሚል ማክሰኞ ዕለት ተያዘች። ከጻፊዋ በተጨማሪ አንድ የልዩ ኃይል አባልንና ሌላ የህግ ባለሙያን ደጋፊዎች ጨምሮ ሌሎች 11 ሰዎች መታሰራቸውን ወጣት ቴዎድሮስ ተናግረዋል። አቃቢ ህጉም ሆነ የልዩ ኃይል አባል የኛ አባላት አይደሉም፣ ግን ደጋፊዎች ናቸው። ከኛ ጋር በብዙ ስራዎች አብረውን የሚሰሩ ወንድሞቻችን ናቸው። በአጋጣሚ የሚታሰሩም አሉ። በነገራችን ላይ ያው ፍተሻ ላይ ምናምን ተይዘው የሚታሰሩ አሉ። ምንም ነገር እንዲሁ ዝም ብሎ በጥርጣሬ የተያዙ ማለት ነው። እዚህ ባህር ዳር ላይ 5 ይሆናሉ ማለት ነው። ጣቢያ ላይ ደግሞ ይታሰሯሉ። እዚህ 6ኛ ላይ ለምሳሌ ዳቦ ሰጥቷቸዋል፣ በ6 ሰዎች ታስረዋል። ሌላም ቦታ ብሎ በተመሳሳይ ኬዝ የተያዙ ሰዎች ቁጥራቸውን በትክክል ማናት። እንደ ወጣት ቴዎድሮስ እርሱን ጨምሮ ሌሎች 4 የማህበሩ አመራሮች የእስር ትእዛዝ እንደወጣባቸውም ገልጿል። ናት ማህበር አባል ያው የወጣባቸው ሰዎች አሉ። የወጣብን ሰዎች በፖሊስ ማዘዣ ከወጣብን ስላልተገኘን እንጂ ማዘዣ ከወጣብን ሰዎች አለን። ወይም እኔን ለመያዝ የተመደቡ ሰዎች በማያገኙኝ መልክ ነው የተንቀሳቀሱ። 4 ሰዎች ይፈልጋሉ ከኛ ማህበር። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ከፋል አንዱ አለም ግን ሰልፉ መውጣት አለመውጣት ሳይሆን ከመጨረሻው አካባቢ ላይ የነበሩ ወደ ህገወጥነት የመቀየር አዝማሚያ ያዘ የነበራቸው በመሆኑ እዛም በሰው ህይወት ላይ ጉዳት ደርሷል፣ በአካል ላይ ከባድ ጉዳት ደርሷል። ከህግ አስከባሪ ከሌለው የንብረት ጉዳትም ደርሷል። የግድ ይህን ባለቤት መስጠት ስለሚያስፈልግ በህግ አግባብ ማጣራት የተደበት ርቀት እንጂ ሰልፍ የወጣውን ሰው እንትን እንበል ብንለውማ እንዴት ሲሆናል? ተሽከርካሪ እንቅስቃሴ እንዲቆማ ተደርጓል። የቤት ጋሴዎች እንዲቆሙ ተደርገዋል። ማንኛውም ማህበራዊ ኢኮኖሚያዊ እንትኖች ተስተጓጉሎ ስለነበርና ያተከልክሎ ጥታ መናጋት ገጥሞ ስለነበር ከዚህ ጋር የተያያዘ ጉዳይ እንጂ ሰልፍ በመውጣት እንዳልሆነ ሀሳብ መስጠት ፈልገ ይሄ ምርመራው በህግ አግባብ እንዲጣራ ተደርጎ በፍርድ ቤትም ጊዜ ቀጠሮ ተጠይቆ እዛ የሚከድበት ነባራዊ ሁኔታ ነው ያለው ማለት ነው። ነጻ የሚሆን ካለ ደግሞ በህግ አግባብ ነጻ ሊሆን ይችላል እና በህግም ያልቀ ጉዳይ ነው ያለው ማለት ነው። ጣቢያም እስረኛ ለማስፈታት እንቅስቃሴ ተደርጓል። በኋላም የተፈታበት የራሱ የሆነ አፕሮች አለው። ያን ሰው ህይወትም ኦልሞስት ጠፍቷል። አካላቸው ተጎድለዋሉ። በርካታ የጸጥታ ኃይል ተጎድተዋል እና ይህን ደግሞ ማንኛውም ሰው የያዝናቸው በ48 ሰዓት ውስጥ ፍርድ ቤት የማድረግ ስራ ተሰርቷል። ይህ በእንዲህ እንዳለ የባህር ዳር ከተማ ወረዳ ፍርድ ቤት ዛሬ በዋለው ችሎት የማህበሩን ጸሐፊ ትህትና በላይንና አስረስ ማረን በ10,000 ብር እና ሌሎች 3 ተጠርጣሪዎችን በ3,000 ብር ዋስ ከእስር እንዲፈቱ አንዱን ደግሞ በነፃ እንዲሰናበቱ መወሰኑ የማህበሩ የባህር ዳር ቅርንጫፍ ስራ አስፈጻሚ አባል ኃይለ ሚካኤል ባየህ ለዶቼ ቬለ በስልክ ተናግረዋል። ሚያዝያ 14 ቀን 2013 ዓ.ም በባህር ዳር ከተማ በተደረገው የተቃውሞ ሰልፍ 30 የጸጥታ ኃይሎችና 14 ሰልፈኞች ከባድና ቀላል የአካል ጉዳት የደረሰባቸው መሆኑን የከተማ አስተዳደሩ ከንቲባ ዶክተር ድረሳሉ ሰሞኑን ለዶቼ ቬለ መናገራቸው ይታወሳል። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። የዜና መጽሔት የመጨረሻ ርዕስ ላይ ደርሰናል። ሚያንማር፣ ኢትዮጵያና ካሽሚር ውስጥ የሚገኙ ጋዜጠኞች በተራዘመ የኢንተርኔት መቋረጥ ለመስራት እየታገሉ መሆናቸው ተገለጠም። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት በእንግሊዝኛ ምጻሩ ሲፒጄ ትናንት ባወጣው መግለጫ ከቅርብ ጊዜ ወዲህ ሚያንማርና ኢትዮጵያ ውስጥ ባለሥልጣናት የኢንተርኔት አገልግሎት እንዲቋረጥ አድርጓል ብሏል። ለአጭር ጊዜያት እንኳ የኢንተርኔት መቋረጥ በጋዜጠኞች ሥራ ላይ መሰናክል እንደሚፈጥርም ዓለም አቀፍ ድርጅቱ አስታውቋል። በዓለም ዙሪያ ኢንተርኔትን ከሚያስተጓጉሉ 155 ሀገራት መካከል ህንድ ቀዳሚዋ መሆኗም ተጠቅሷል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ኢትዮጵያ ውስጥ የሚገኙ 2 ጋዜጠኞችን አነጋግሮ ቀጣዩን ዘገባ ልኮልናል። በተለያዩ ጊዜያቶችና ቦታዎች በአገሪቱ በተከሰቱ ግጭቶች፣ ማንነትን መሰረት ያደረጉ ጥቃቶችና ጦርነቶች ብቸኛው የመንግስት ድርጅት የሆነው የኢትዮ ቴሌኮም አገልግሎት የኢንተርኔት አገልግሎት እንዲቋረጥ ይደረጋል። አሁን ትግራይ ላይ ባለው ጦርነት ምክንያትም የኢንተርኔት አገልግሎት ከተቋረጠ ድፍን 6 ወራትን አሳልፏል። በእንደዚህ አይነት ሁኔታ ጋዜጠኞች የተጣራ መረጃ እንዳያገኙ ያገኙትን መረጃ በቪዲዮ በድምጽና በፎቶ አስደግፈው ወደ የጣቢያቸውና ወደ ህዝቡ እንዳያደርሱ እንቅፋት እንደፈጠረባቸው ሲፒጄ ይገልጻል። ባህዱ ሬዲዮ የተረክ ፕሮግራም አዘጋጅ ዋሲዩን አራጌ ይህንን ይጋራል። ትላንት
በትናንትና ወዲያ ወለጋ ላይ እንደዛ ሲፈጸም ምንም መረጃን ትክክለኛ የተጣራ መረጃ ለህዝብ ባለማድረስ በጋዜጠኛው ሙያ ላይ የሚያሳድረው ተጽዕኖ ከባድ ነበር። ትናንትም እንዲሁ ትግራይ ላይ እኛ ሲቻል ሲሆን ቦታው ላይ ሄደን ትክክለኛው መረጃ ለህዝብ ማድረስ ሲገባ ቦታው ላይ በትክክል የተገኘውን መረጃ እንኳን ለህዝብ እንዳታቀብል ደግሞ ዳታዎችም ኔትወርኮችም ጭምር ይዘጋሉ። ይሄ አደባብ ሰው ቢያርሱ ባለም ይመለሱ አይነት ነገር ነው። ለህዝብ ትክክለኛ መረጃ ሰጥተህ መፍትሄንም ለማስቀመጥ የመፍትሄ ሐሳቡንም ህዝቡ አውቆት ከራሱ ከህዝቡ እንዲፈልቅ ለማድረግ መረጃን በመደበቅ ሳይሆን ትክክለኛ መረጃ ለህዝብ በማውጣት ነው መሄድ መቻል ያለብህና የተጠናወተን የመንግስቶቻችን ክፉ በሽታ ነው። ሊታረምበት ትክክል ሊታሰብበት የሚገባ ጉዳይ ነው። የሪፖርተር ጋዜጣ ምክትል ዋና አዘጋጅ ጋዜጠኛ ዮሐንስ አንበርብርም ተከታይን ብሎናል። ኦንላይን ሚዲያውን ወይም ደግሞ ሶሻል ሚዲያውን ፕሪንት ሚዲያውን ሁሉንም ነገር አንድ ላይ አገናኝቶ ነው ኮንቨርጀንስን ተከትሎ ነው እየሰራ ያለውና አንዱ ፌል ሲያደርግ ኦዲየንስን ማግኘት አትችልም። ከዛም ውጪ ደግሞ መረጃዎችን የሚሰበሰብባቸው አንደኛው መንገድ እሱ ነው። ኢንተርኔት መቆራረጥ በተደጋጋሚ የተከሰተባቸው አካባቢዎች የመንግስትን ስቴትመንቶች ብቻ ማስተጋባት ሁኔታ ውስጥ ነው ሚዲያው የገባው። አንዳንዴ እስከመጨረሻው እንደዚህ አይነት ሁኔታዎች የተፈጠሩባቸው አካባቢዎች ላይ እዚሁ ሀገር ውስጥ ውጭ ብለን የኢንተርናሽናል ሚዲያዎች በተለያየ አማራጭ በተለያየ ሳተላይት መንገድ ሳተላይት ተጠቅመው ያወጧቸው መረጃ ነው እዚሁ ሀገር ውስጥ ውጭ ብለን እነሱን ኮፒ አድርገን መስራት ከመገደድ ድረስ ደርሰናል። ዌብሳይቶቻችንን አፕዴት ማድረግ አልቻልንም። ዩቲዩቦቻችንን ምንም ማንቀሳቀስ አልቻልንም። ችግሮች በተከሰቱባቸው ሰዓታት ላይ አቁመን ነው ቁጭ ያልነው። ክሬቲቭ የሆኑ ዲዛይኖችን መስራት አልቻልንም። የተለያዩ ሪሶርሶችን ማግኘት ባለመቻላችን ምክንያት እና ብዙ ቻሌንጆች ነበሩ የነበሩት እና በጣም ጨለማ ውስጥ ነው ለተወሰነ የሚከተሉ የነበረው። አሁን በትግራይ ላይ እየተካሄደ ያለው ጦርነትና የህዝቡ መገደል፣ መራብ፣ የሴቶች መደፈር በትክክል ለመዘገብ የኢንተርኔት መቋረጡ በጋዜጠኝነት መንገድ ሰዎችን ከሀገር ወደ ሀገር ማሻገር በወንጀሉ የተሰማሩ በብዙ ቢሊዮኖች ዩሮ የሚቆጠር ገንዘብ የሚያጋብሱበት ንግድ ነው። ህገወጥ አሻጋሪዎች ሰዎችን ለከፋ አደጋ አጋልጠው በየብስ በባህርና በአየር ከአንዱ ሀገር ወደ ሌላው ሲያዘዋውሩ ህይወታቸው የሚያልፍ የአካል ጉዳት የሚደርስባቸውም ጥቂት አይደሉም። በዚህ መንገድ ወደ ተለያየ ሀገር የመግባት እድሉ ከገጠማቸውም ለልዩ ልዩ የስነ ልቦና ችግሮች የሚዳረጉም ብዙዎች ናቸው። እነዚህን ችግሮች የሚያስከትለውን ህገወጥ የሰዎች ዝውውር ለመግታት የአውሮፓ መንግስታት በተናጠልም ሆነ በጋራ የተለያዩ ጥረቶችን ማድረጋቸው አልቀረም። ችግሩ ከሌሎች ከባድና የተደራጁ ወንጀሎች ጋር የተያያዘ መሆኑ ደግሞ ጉዳዩ በፍጥነት እርምጃ ሊወሰድበት የሚገባ መሆኑን ያስገነዝባል። የአውሮፓ ህብረት ችግሩን ለመከላከል ከጎርጎሮሳዊ 2015 እስከ 2020 ባወጣው የድርጊት መርሃ ግብር ካከናወናቸው መካከል የተጠናከረ የፖሊስና የፍትህ አካላት ስራ፣ ከአባል ሀገራት ጋር መረጃ መለዋወጥ እንዲሁም የህብረቱ አባል ካልሆኑትም ጋር ተባብሮ መስራት ይገኙበታል። እነዚህ ህገወጥ የሰዎች ዝውውርን መከላከያ መንገዶች ተግባራዊ ቢሆኑም አሁንም ይህ ወንጀል በተለያየ የዓለም ክፍል መፈጸሙ ቀጥሏል። እዚህ ጀርመንም ከቅርብ ጊዜያት ወዲህ በህገወጥ መንገድ ከቱርክ ወደ ጀርመን የሚገቡ ሰዎች ጉዳይ እያነጋገረ ነው። ሰዎቹ ጀርመን የገቡት በቱርክ ባለስልጣናት እገዛ ነው መባሉ ደግሞ ጉዳዩ ይበልጥ ትኩረት እንዲስብ አድርጎታል። ከዚህ ቀደም በተደረጉ ምርመራዎች መሰረት በርካታ የቱርክ ዜጎች በባለስልጣናቱ እርዳታ ጀርመን ገብተዋል። ይህ የሚሳካላቸውም የቱርክ ባለስልጣናት በሚሰጧቸው የተለየ ፓስፖርት አማካይነት ነው። እዚህ ከገቡ በኋላ ደግሞ ይሸሸጋሉ። የቱርክ የሀገር ውስጥ ጉዳይ ሚኒስቴር በተደራጁ የሰዎች አሻጋሪዎች ይፈጸማል የተባለውን ይህን ወንጀል በማጣራት ላይ መሆኑን አስታውቋል። የጀርመን የፍትህ ስርዓትም ጉዳዩን እየመረመረ መሆኑን ገልጿል። ግራጫ ቀለም ያለው ድብቁ የቱርክ ፓስፖርት ለህገ ወጦች ድንበር እያስከፈተላቸው ነው። በመሰረቱ ይህኛው ፓስፖርት የሚሰጠው ለይፋ የስራ ጉዳይ ከቱርክ ወደ ሌላ ሀገር ለሚሄዱ ዜጎች ነው። ይሁንና ይህን ፓስፖርት በመጠቀም ቢያንስ 43 ሰዎች ባለፈው ህዳር በህገ ወጥ መንገድ ጀርመን መግባታቸው ተነግሯል። ጉዳዩን የደረሰችበት ሀበር ቱርክ ለተባለው የቱርክ ጋዜጣ የምትሰራው ጋዜጠኛ ሴቭሌይ ይልማን እንዳለችው የተፈጸመው በተደራጀ መንገድ የተካሄደ ሰዎችን በህገወጥ መንገድ ማሸጋገር ነው።
ከትውልድ ስፍራዋ ከማላቲያ ስለ ህገወጡ የሰዎች ማዘዋወር መረጃ ካገኘች በኋላ ነበር ምርመራውን የቀጠለችው። አሪኮዋና ቾማክ ሶክቱ ሶኩንጃ ዳ ፓትላዲ የተርብ ቤት ጥሽ የገባው ነው የመሰለው። በመርመራው እንደታወቀው በማላታያ ክፍለ ግዛት ውስጥ የሚገኘው የሴሊኮይ መዘጋጃ ቤት የሆነው ህገወጥ የሰዎች ዝውውር በ43 ሰዎች ብቻ የተገደበ እንዳልነበረ በመርመራው ታውቋል። ከሴሊኮይ በስተምስራቅ ከመትገኘው ከቢንጎልም ወጣት ወንዶችና ሴቶች የሚያመዝኑባቸው ሌሎች ቱርኮችም በግራጫው ፓስፖርት ወደ ጀርመን ተጉዘዋል እንደ ጋዜጠኛ ኢልማን። በዚህ አጋጣሚም የቱርክ የሀገር ውስጥ ጉዳይ ሚኒስቴር ተቆጣጣሪዎች በዚህ ህገወጥ ዝውውር በተጠረጠሩ በርካታ የቱርክ ማዘጋጃ ቤቶች ላይ አይናቸው መጣላቸው ተሰምቷል። በጋዜጠኛ ኢልማን ግምት በቱርክ በግራጫው ፓስፖርት እገዛ ቁጥራቸው 3000 የሚጠጋ ሰዎች ጀርመንና ጎረቤት ሀገራት ሄደው ተሰውረው ይኖራሉ። ሂደቱ ሁሌም ተመሳሳይ ነው። መጀመሪያ ከጀርመን የግብዣ ደብዳቤ ይመጣል። ለምሳሌ ለማዘጋጃ ቤት ሰራተኞች ለተዘጋጀ የአካባቢ ጥበቃ ላይ ያተኮረ አውደ ጥናት እንዲካፈሉ አለያም ለባህል ልውውጥ በሚል ሰዎቹ ይጋበዛሉ። የሚገርመው ነገር የተባለው አውደ ጥናትም ሆነ የባህል ልውውጥ ፈጽሞ አይካሄድም። እንደተባለው የግብዣዎቹ ደብዳቤዎች የሚጻፉት ደግሞ በሰሜን ጀርመኗ ከተማ ሃኖቨር እንደሚገኙ በተነገረው ኤርሲን ኬ በሚል ስም በሚጠሩ የቱርክ ዝርያ ባላቸው ጀርመናዊ ነው። እዚያ የአካባቢው አቃቤ ሕግ ቶማስ ክሊንገ ኤርሲን ኬን የጀርመንን የመኖሪያ ፈቃድ ሕግ በመጣስ ክስ መስርተውባቸዋል። እርሳቸው እንደሚሉት በዚህ አይነት መንገድ ሰውየው በላኩላቸው የግብዣ ደብዳቤ ጀርመን የሚገቡት እነዚህ ሰዎች ወዲያውኑ ይሰወራሉ። ተከሳሹ ከአካባቢ ጋር በተያያዘ ጉዳይ ለተዘጋጀ አውደ ጥናት በይፋ ሰዎችን ጋብዟል። ይሁንና እኛ እንደተረዳነው ግብዣው እውነት አይደለም። ቡድኑ ጀርመን ከገባ በኋላም ደግሞ ወዲያውኑ ተሰውሯል። unmittelbar nach der Einreise hat sich diese Gruppe zerstreut. Klingen demilut kemakakkelacho amstu German tegen indissetacho amelkitawal yeteqarrut ahunum inde teshashegu now. Gazetegna Ilman kemakakkelacho andun mannagager chila nebere. Gracha qalem yallon passport yizo wede German yemiwesdo autobus lay lemesafer 6000 euro makfalun negrowatal. German min indemisaranna selemigegnibet hunetam galzollatal. ኢንሻአላህ ደጨልሽሩም ሲጎርተስ በግንባታ ስራ ውስጥ በቀን ስራተኝነት እንደሚተዳደር ተናግሯል። ጥሩ ገቢ እንዳለው ደስተኛና ባለው የሚረካም መሆኑን ምክንያቱም ማንንም ጀርመን ውስጥ ፓስፖርቱን እንዲያሳይ ስለማይጠየቅ ብሏል። ይኸው የ40 አመቱ ቱርካዊ እንደተናገረው ግራጫው ፓስፖርት አውቶቡስ ውስጥ ያሉ ተሰብስቦ ተወስዷል። ፊሊ አግባባ በመህፃሩ CHP የሚባለው ትልቁ የቱርክ ተቃዋሚ ፓርቲና የቱርክ የህዝብ ተወካዮች ምክር ቤት አባል ናቸው። እኚህ ፖለቲከኛ በቴሌቪዥን ሲናገሩ ቱርክ ውስጥ ተፈጽሟል በተባለው ሰዎችን በህገወጥ መንገድ የማሻገር ወንጀል የቱርክ ባለስልጣናት እጅ እንዳለበት አምናለሁ ብለዋል። ይህም በጉዳዩ ላይ በተካሄደ ጥናት መረጋገጡን ነው የተናገሩት። ቢንጎል ዘቢር በልደንን በለዲያ ባሽማና የማካይር ነው ጥናት መሰረት የገዢው የአካፔ ፓርቲ አባል የሆኑት የቱርኳ የቤንጎል ከተማ ከንቲባ ከጎርጎሮሳዊው 2014 እስከ 2019 ሰዎችን ከቱርክ ወደ ሌላ ሀገር የማሻገሩን ስራ አደረጃጅተዋል። አዎ ጉዳዩ ከገንዘብ ጋር ተያያዘ ነው። AK Parti Belediyesi'nin ikna ediyor. Nasıl ikna ediyor? በቱርኳ በኤላዝጊ ከተማ አቅራቢያ የምትገኝ አነስተኛ ከተማ ከንቲባ ለአንድ ጋዜጣ እንደተናገሩት ማዘጋጃ ቤታቸው በፈቃደኝነት ለሚያደርገው ትብብር ምስጋና አንድ ያገለገለ ከባድ መኪና በስጦታ ተበርክቶላቸዋል። በቱርክ ከግራጫማው ፓስፖርት ጋር የተያዙ ቅሌቶች ወደ ፖለቲካ ጉዳይነት ከፍ እያሉ ነው። የቱርክ ተቃዋሚዎች መንግስት ጉዳዩን የሚያጣሩ ሰዎችን በገዢ ፓርቲ በኤኬፒ ወደሚመሩ ማዘጋጃ ቤቶች ሳይሆን ተቃዋሚዎች ወደሚመሯቸው የቱርክ ማዘጋጃ ቤቶች ይልካል ሲሉ ቅሬታቸውን ገልጸዋል። የገዢ ፓርቲ የኤኬፒ ቃል አቀባይ ኦማር ሴሊክ ግን ይህን ይቃወማሉ። በለዲያ ለርዳን
የሀገር ውስጥ ጉዳይ ሚኒስቴር ሁሉንም ነገር በሁሉም ቦታ ያጣራል። አጣርቶም ውጤቱን ለፍትህ አካላት ያስረክባል። እኛ ግልጽ ለመሆን ምርመራ ነው የምንቆመው። ከዚህ ቅሌት በኋላ የቱርክ የሀገር ውስጥ ጉዳይ ሚኒስቴር ለጊዜው ግራጫ ቀለም ያለውን ፓስፖርት መስጠት አቁሟል። ህገወጥ የሰዎች ዝውውርን ለመከላከል የሚደረገው ጥረት በአውሮፓ ህብረት በኩልም መቀጠሉን ነው ድርጅቱ የሚናገረው። ለዚህም የአውሮፓ ህብረት የፖሊስ ድርጅት ዩሮፖል እና የህብረቱ ድንበር ተቆጣጣሪ ፍሮንቴክስ ጥረት አስተዋጽኦ አድርጓል። ህብረቱ አባል ያልሆኑ ሀገራትን ህገወጥ የሰዎች ዝውውርን ለመከላከል ለሚያደርጉት ጥረት የገንዘብና የቴክኒክ ድጋፍም ይሰጣል። ከድጋፎቹ ውስጥ ስለ ህገወጥ ስደት አስከፊነት ግንዛቤ ማስጨበጫ ዘመቻዎች እንዲሁም ለህግ አስከባሪዎች የሚሰጡ ስልጠናዎች ይጠቀሳሉ። ይሁንና ኮሮና ዓለማችንን ካዳረሰ በኋላ ሀገራት የአየር፣ የየብስና የባህር ጉዞዎች ላይ ገደብ ቢጥሉም ህገወጥ የሰዎች ዝውውር አለመቆሙን ነው የአውሮፓ ህብረት የፖሊስ ድርጅት ዩሮፖል ያስታወቀው። ለዚህም ምክንያት የተባለው የኮሮና ተህዋሲን ስርጭት ለመግታት መንግስታት የጣሉት የእንቅስቃሴ እገዳ ከፍተኛ የምጣኔ ሀብት ችግር ማስከተሉን መሆኑን ምድራችንን የጤና ስርዓት በእጅጉ ያናጋውና ያቃወሰው የኮሮና ቫይረስ በአፍሪካ ደረጃ ከጅምሩ በተሰጋው መጠን ባይሆንም አሁንም ከፍተኛ የጤና ስጋትነቱ ላይ ይገኛል። በኢትዮጵያ እስከ ትናንትና ሁለት ድረስ ብቻ 258,813 ሰዎች ይህ ቫይረስ እንደተገኘባቸው የጤና ሚኒስቴር ዕለታዊ መግለጫ ያሳያል። ይህም 2.6 ሚሊዮን የሚጠጋ ህዝብ ምርመራ ከተደረገለት በኋላ የታወቀ ቁጥር መሆኑ ነው። በተለይ ከጥቂት ወራት ወዲህ በየዕለቱ የሚሞተው ሰው ቁጥር ከ30 እየተሻገረ ይበልጥ አስጊ ሁኔታን ፈጥሯል። እስካሁን ቫይረሱ ከገባ ጊዜ ጀምሮ በምርመራ ተለይቶ መሞታቸው የታወቁት ሰዎች ቁጥርም 3757 ደርሷል። የጤና ሚኒስትሯ የክትባትና ተያያዥ ጉዳዮች ከፍተኛ አማካሪ የሆኑት ዶክተር ሙሉቀን ዮሐንስ የበሽታው ስርጭት በተለይ በትልልቅ ከተሞች ከጊዜ ወደ ጊዜ በከፍተኛ ጭማሪ አሳይቷል ብለዋል። ጥቂት ወራቶች በተለይ 3 ወራቶች ወደኋላ ሄደን ስናይ አጠቃላይ የበሽታው ምጣኔ በጣም እየጨመረበት የመጣው አዲስ አበባን፣ ድሬዳዋን፣ ሐዋሳን እና ሌሎች በተለይ እነዚህ ከተማ ቀመስ የሆኑ ቦታዎችን ስንመለከት ደቡብን ጨምሮ ማለት ነው። እንግዲህ አጠቃላይ በሽታው ምጣኔ በጣም የጨመረበት ሁኔታ ነው የነበረው። በዚህ የተነሳ የተለያዩ ስራዎች ተሰርተዋል። በተለይ ዋናና ትልቁ ነገር በተለይ እንደ ሴክተር ተባብሮ ከሌሎች ሴክተሮች አንጻር ተባብሮ ከመጣቸው አንጻር የተወሰኑ ስራዎች ተሰርተዋል። በተለይ እነዚህ መመሪያዎች ጉዳይ ከማስፈጸም አንጻር ትልቅ ለውጦች ታይቷል። ከዛ ጋር ተያይዞ አጠቃላይ ብሄቪራሊ በማህበረሰብ ይታይ ያለው ኖርማሊ ማስክ ከማድረግ አንጻር፣ ጥቅም ከመጠበቅ አንጻር ከነበረው አንጻር በጣም ብዙ መሻሻሎች አሉ። ከዚህ ጋር ተያይዞ በሽታው ምጣኔ በተወሰነ መልኩ ትንሽ የመውረድ ነገር አለው። ነገር ግን እንዳጠቃላይ ግን ስንመለከተው አሁንም የበሽታው ምጣኔ ከፍተኛ ነው ብሎ መውሰድ ይቻላል። በመንግስትም በግልም ሆስፒታሎች የኮቪድ ማዕከል ባለሙያ ሆና ያገለገለችው ሲስተር አማነሽ ትእዛዙ እንደምትለው ቫይረሱ የሚገኝባቸው ሰዎች ቁጥር በሁሉም ተቋማት እየጨመረ ነው። ሆስፒታሎች በታማሚዎች እየተሞሉ መሆኑንም በየዕለቱ የምትመለከተው እንደሆነ ገልጻለች። በፊት የነበረው መንግስት ሆስፒታል ኬዙ ደህና ነበር ማለት ያው አለ፣ ግን በጣም ከፍተኛ ደረጃ አልነበረም። አሁን ግን እንደምናየው በጣም ኬዝ እየበዛ ነው። ሳይረን ሲስተሞችን ደግሞ በጣም እየቀያየረ ነው ያለው እና አሁን ሆስፒታሎች በጣም እየሞሉ ነው። በተለይ ኦክሲጅን እጥረት በጣም እያጋጠመ ነው። አሁን በምሰራበት የግል ሆስፒታል ኬዙ ከበሽቱ በጣም የተለየ ነው። ሰውም መጠንቀቅ አለበት። አሁን ሰራዊቱ ነው ብዛት ኦልሞስት ሞልቷል ማለት ይቻላል። ክፍሉ ራሱ ማለት ነው። እንደምናየው በውጭም ለምሳሌ ህንድ በጣም በኦክሲጅን እጥረት እየተሰቃየች ነው ያለችው። እኛም ሀገር አንዳንድ ሆስፒታሎች የኦክሲጅን እጥረት ይኖራል እና የህንድ ወደ እኛም እንዳይመጣ መጠንቀቅ አለብን። በተለይ የጽኑ ህሙማን ማረፊያ የሆነው የሚሊኒየም ኮቪድ ህክምና ማዕከል የኦክስጅንና የመሳሪያ እጥረት ገጥሞት ተቸግሮ እንደነበረ ይታወቃል። ዛሬስ ማዕከሉ በምን ሁኔታ ላይ ይገኝ ይሆን ያልናቸው የማዕከሉ ዋና ዳይሬክተር ዶክተር ውለታው ጫኔ ከጤና ሚኒስቴር የተወሰኑ መሳሪያዎች መገኘታቸውን ጠቅሰው ከ200 በላይ ጽኑ ህሙማን ተኝተው እየታከሙ እንደሚገኙም ነግረውናል። የተለየ የኮቪድ ህክምና ብቻ የሚሰጥ ተቋም ነው። እንደ ሌሎቹ ተቋሞቻችን ኢንተግሬትድ የሆነ ሰርቪስ ወይም ደግሞ በተጓዳኝ የሌሎች ህክምናዎችን የሚሰጥ ተቋም አይደለምና አሁን ባለን ሂደት ባለፉት 3 ወራት
የሰነሙ ማነና ኦክሲጅን ራይ ፈልጓታችን ቁጥር ተወሰነ ጨምሯል በፊት ከነበረንና በዛ መልኩ አገልግሎት እየሰጠ ነው ያለው። የተወሰኑ የሰነሙ ማንስላቻን አስተናል ተጨማሪ ማሽኖች ከጤና ሚኒስቴር አግኝተን እሱንም ወደ ስራ አስገብተናል። አሁን ባለው ሁኔታ አገልግሎት ለሚፈልግ ታካሚዎቻችን የምንችለውን ያክል ዲያግኖስቲክን አገልግሎት እየሰጠ ነው ያለው። ወደ 200 አካባቢ ታካሚዎች አሉ ነው። ታማሚዎች ከህመሙ በላይ የሚፈጠርባቸው ጭንቀት ህመም አባባሽ መሆኑን የነገሩን የጤና ባለሙያዎቹ የህክምና ክትትል ሲያደርጉ አጠቃላይ ስሜታቸው ምን ይመስል እንደሆነም ሲስተር አማነሽን ጠይቀናት ነበር። ወጣቱ እንደዚህ ነው ገና ስንትም ያሰራው እና አባባሽ ልጆችን ጥለው ምናምን ልጅቶችን በጣም ነው እነሱም በጣም በቃ ማለት ሀዘን ላይ ነው ያሉት። ቤተሰብ ሲጠይቃ ምናምን አቀበል ሲመጡ በጣም ተሰቃይተው ነው ያሉት። ተጨናንቀው ነው ያሉት። ይከብዳል። እኛ ራሱ በቃ አሁን አንዳንዴ ከቤተሰብ ጋር በቃ የማዘን ስሜት ውስጥ ነው የሚነካው እና እንደዚህ ታካሚዎችን እዚህ ስታያቸው ቤታቸውን ጥለው 5 ቀን ሊተኙ ይችላሉ፣ 1 ወርም ሊተኙ ይችላሉ። እንደዛም ሆነው ደግሞ መጨረሻው ደግሞ ደስ ሳይል ሲቀር ደግሞ በጣም ሞትም አለ። የበሽታው ዋነኛ መከላከያዎች ርቀትን መጠበቅ፣ እጅን ቶሎ ቶሎ መታጠብ፣ የአፍና አፍንጫ መሸፈኛ በአግባቡ መጠቀም ቢሆኑም ኢትዮጵያ ኮቫክስ ከተባለው ዓለም አቀፍ ጥምረት በእርዳታ ያገኘችውን የአስትራዜኒካ ክትባት መስጠት ከጀመረች ወራት አልፈዋል። የጤና ሚኒስትሩ አማካሪ ዶክተር ሙሉቀን ዮሐንስ በዚህ ረገድ ያለውን ወቅታዊ መረጃ እንዲያጋሩን ጠይቀናቸዋል። ቶር ሊሆነው በጣም ጥቂት ቀናቶች በቀሩት አጠቃላይ ኢትዮጵያ ኮቪድ-19 ክትባት አስገብታለች። እንግዲህ ቁጥራቸው ወደ 1.2 ሚሊዮን የሚጠጉ ግለሰቦች ኖርማሊ የክትባቱ ተጠቃሚ ሆነዋል። በቀጣይ ክትባትም እንግዲህ በሁሉም ክልሎች እየተሰጠ ያለበት ሁኔታ ነው ያለው። ይሄ ክትባት አጠቃላይ የበሽታውን ምጣኔ መቀነስ ሳይሆን ኖርማሊ በተለይ ለጽኑ ህሙማን እና እነዚህ በከፍተኛ ደረጃ ለከፍተኛ ስቃይ ብሎም ሞት ሊዳረጉ የሚችሉትን የህብረተሰብ ክፍል ከመቀነስ አንጻር የተወሰነ ለውጥ ይኖራል ብለን እንገምታለን። አንዳንድ ቁጥሮችን መረጃዎችን የሚያመላክቱት ይሄ ነው። ትልቁና ዋና ነገር ግን አሁንም ቢሆን ኮቪድ-19 የሀገራችን ስጋት ነው። አሁንም ቢሆን እንዳጠቃላይ ስንመለከተው የበሽታው ምጣኔ ከፍተኛ ነው። ጽኑ ህሙማን ላይ ያሉት የበሽተኞች ቁጥር ከፍተኛ ነው። የሞቱም ቁጥር ብዛት ከፍተኛ ነው። የተወሰኑ መሻሻሎች እንዲኖሩት ከዚህ አንጻር ገና በጣም ትልቅ ስራ ይጠብቀናል። እንደ ጤና ጥበቃም እንደ ሴክተርም ተባብሮ ከመስራት አንጻር ትልቅ ስራ ይጠብቀናል። ለሀገር መልካም የሰሩ ሰዎችን ኮቪድ-19 እየነጠቀ ይገኛል። በተፈጠረው የባለሙያና የእቃዎች ቅድሚያ ለዚህ ወረርሽኝ የመዋል ፍላጎት ዶክተር ውለታው ጫኔ እንደነገሩን ሌሎችን የህክምና አገልግሎቶች አቁመው የኮሮና ቫይረስ መከላከል ላይ የሚደረገው ርብርብ መጠናከሩን ጠቅሰዋል። በጣም ኦክሲጅን ፍላጎት ጨምሯል። እጥረት የሆነ ጊዜ ገጥሞን ያውቃል። የኦክሲጅን የማሽን እጥረት አለ። ይህን ሁማን ቁጥራቸው ኦክሲጅን የሚፈልጉ ሰው ታካሚዎች ቁጥር በጣም እየጨመረ ሄደ ማለት በዛው ልክ በሞት የሚለዩ ታካሚዎችን ቁጥር በዛው እያደገ ነው የሚመጣው። የምናውቃቸው በጣም ፕሮሚናንት የሆኑ ለሀገር ብዙ የሰሩ ሰዎችን እያጣን ስለመጣን፣ ስለዚህ በዛ መልኩ ሰው በደንብ መጠንቀቅ መቻል አለበት። ለስጠነቀቅ መጀመሪያ ለራሱ ነው የሚጠነቀቀው፣ ሁለተኛ ለቤተሰቡ ነው፣ ሶስተኛ ደግሞ በአካባቢው ላለ ለሌላውም ሰው ጭምር ነው መጠንቀቅ ያለበት። ነው ጊዜ ማስ የምናደርገው ርቀታችን የምንበረውና እጃችንን በተደጋጋሚ ማጽዳት የሚያስፈልግን ለራሳችን ብቻ አይደለም፣ አብሮ ላለው የቤተሰብ አባል አብሮን ላለን ዘመድ ጎረቤት እና አብሮን በስራ ለምንገናኛቸው ሰዎች ጭምር መጠንቀቅ ስላለብን ነው። እና በዛ መልኩ ሁላችንም ጥንቃቄያችንን በደንብ አጠናክረን መሄድ ያስፈልገን። አለበለዚያ አንድ ጊዜ ከእጃችን ካመለጠና ሕክምና ተቋሞቻችን አቅም በላይ ከሆነ አደጋው ከዚህም የከፋ ይሆናል እና ከዚህም የከፋ አደጋ ደግሞ ለማስተናገድ አሁን ብዙ አቅም የለንም። ጤና ሚኒስቴር በተለይ የኦክስጅን መተንፈሻ እጥረትን ለማቃለል እና ጽኑ ታማሚዎች ከገጠማቸው የጤና ቀውስ አገግመው እንዲወጡ ምን ተጨማሪ ተግባር እያከናወነ እንደሚገኝ ዶክተር ሙሉቀን ዮሐንስን ጠይቀናቸዋል። እንደሚታወቀው ኦክስጅን አጠቃላይ ከዚህ የበሽታው ምጣኔ ከመጨመር ጋር ሲያይዞ በተወሰነ መልኩ እጥረት ታይቶ ነበር። ይህን እጥረት ለመቅረፍ መንግስት በተለያዩ ስትራቴጂዎች፣ ጤና ጥበቃ ሚኒስቴር የተለያዩ ስትራቴጂዎች እየተገበረ ያለበት ሁኔታ ነው። ነገር ግን አጠቃላይ ነው ኦክስጅን በዘላቂነት ለመፍጠፍ ከሌሎች አካላቶች ጋር በተለይ ከንግድ ሴክተር ጋር ካሉ አካላቶች ጋር ከሌሎች ሴክተር መስሪያዎች ጋር በትብብር በመስራት አንዳንድ ችግሮችን መፍታት በጣም ያስፈልጋል። ከዚህ ጎን ለጎን ግን ኖርማሊ በተለይ ትልልቅ ጂያንት የሆኑ ኦክሲጅን ኮንሰንትሬሽን ፕላንቶችን ከሌሎች ግብረሰናይ ድርጅቶች ጋር ወይም በሌሎች ድርጅቶች ጋር በመሆን በተወሰኑ ቦታዎች ላይ ተጨማሪ ፕላንቶችን ለመትከል ጤና ጥበቃ ሰፊ ስራ እየሰራ ነው። ከዚህ ውጭ አጠቃላይ አቅርቦትን ደግሞ ማነቆ የሆኑ ችግሮችን ከስር በስሩ እየፈጣንበት ያለንበት ሁኔታ ነው ያለው። ዞሮ ዞሮ ግን ኦክሲጅን በተመ
በእነዚህ የጽኑ ህሙማን ክፍሎች ውስጥ የሚሰሩ የጤና ባለሙያዎች ከፍተኛ የስነ ልቦና ጫና አለባቸው። አንዳንዶቹ እንዲያውም በእነዚህ ጽኑ ህሙማን ማዕከል ውስጥ እንደሚሰሩ እንኳን ለቤተሰቦቻቸው መናገር እንደማይፈልጉ ሲስተር አማነሽ ትዕዛዙ ያስተዋለችውን ነግራናለች። አሁን አንዳንዶች ምገርመ እንደዚህ ኮቪድ ሴንተር እንደሚሰሩ ለቤተሰብ ማይናገሩ ባለሙያዎች አሉ። ኖርማል በቃ ነው የምንሰራ የሚለዋሉ። ለምንድን ነው ቤተሰብ እናት አባቶች ሀሳብ አለ አትፍሪም ሊሉ ይችላሉ። ጠዋት ማታ ደግሞ መሳጠቋል ማሰቡ ስላለ ብዙዎች አሁን አንዳንዶች አይናገሩም። እንደዚህ ኮቪድ ሴንተር እንደሚሰሩ ማይናገሩ ቤት ገና ባለሙያዎችም አሉ። ሚሊኒየም ላይ ያለው ነገር እንግዲህ አሁን ቤተሰባቸው ጋር አንድ አመት ኦልሞስት አመት ሊሆን ሆነው ከቤተሰብ ጋር ማሄዱ አሉ። እዛው ነው ማደሪያቸው ማያቸው። ሌሎች መንግስት ሆስፒታሎች አንዳንዶች የአውሮፓ ህብረት የኢትዮጵያ ምርጫ ለመታዘብ የነበረውን እቅድ ለመሰረዙ የሰጠው ምክንያት ኢትዮጵያ አጣጥላ ነቀፈችው። ህብረቱ የታዛቢዎች ቡድን ለመላክ ላለመላክ የወሰነው ካቀረባቸው ጥያቄዎች ሁለቱን የኢትዮጵያ መንግስት ባለመቀበሉ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ግን የህብረቱን ጥያቄ የኢትዮጵያ ሉዓላዊነት የሚጋፋና አደገኛ ብሎታል። እስከ ቅርብ ጊዜ ድረስ የአማራ ክልል ፖሊስ ኮሚሽነር የነበሩት አቶ አበረ አዳሙ ድንገት አረፉ። የአማራ ክልል ፖሊስ እንዳስታወቀው ኮሚሽነሩ ያረፉት ዛሬ ጠዋት አመመኝ ብለው በሄዱበት በባህር ዳር ሆስፒታል ህክምና እየተከታተሉ ነው። የሰባቱ በኢንዱስትሪ የበለጸጉት ሀገራት የውጭ ጉዳይ ሚኒስትሮች የሁለት ቀን ስብሰባቸውን ዛሬ ለንደን ብሪታንያ ውስጥ ጀመሩ። ሚኒስትሮቹ ከሩሲያ ከቻይናና ኢራን ጋር የገጠሙትን አተካራ የኢትዮጵያ የሚያንማርና የአፍጋኒስታንን ወቅታዊ ሁኔታ አንስተው ይነጋገራሉ ነው።